ቴሌግራም ላይ ነው ሴቲንግ የምናስተካክለው ማለት ነው። ልክ ቴሌግራም በምትከፍቱበት ሰዓት እንደዚህ ፊት ለፊት የምታገኙት ይህንን የሚመስል ዲስፕሌይ ነው እና ከዛን እዚህ ጋር ሶስት ነጥብ ይታየኛል። ሶስት ነጥቡን እነከዋለን ማለት ነው። ከዛ እዚህ ውስጥ ሴቲንግ የሚል ምልክቱን እንፈልጋለን። ሴቲንግ እንገባለን። ሴቲንግ ተጭነን እንገባለን። ከዛን ብዙ አይነት ሴቲንጎች አሉ። እኛ ግን የምንፈልጋት ወሳኟ ፓርት ምንድነች? ይቺ ዳታ ኤንድ ስቶሬጅ የምትለውን ሴቲንግ ነው የምንፈልጋት። እዚህ ጋር እንግዲህ ኔትወርካችሁንም የሚያጨናንቅባችሁ ከሆነ በዛውም ልክ ደግሞ ዳታችሁንም በጣም ካርድ ይጨርስብኛል፣ በጣም ይቆጥርብኛል፣ በጣም ነው እንትን የሚለው የሚሉት ጥያቄዎች እንግዲህ እዚህ ጋር ነው የሚመለሱት። እዚች ጋር ሴቲንግ ስንመጣ፣ እዚችኛዋ ሴቲንግ ላይ ስንመጣ አውቶ ፕሌይ ሚዲያ የምትል አለች። እንግዲህ ተመልካቾች ይቺ ሴቲንግ እናንተን ሳያስፈቅድ ቴሌግራም በራሱ ቪዲዮዎችን ኦንላይን ኢሜጆችን ያወርድባቸዋል ማለት ነው። ስለዚህ እነዚህን ችግሮች ለመፍታት ምን እናደርጋለን? እዚህ ጋር ኦን ሆኖ ነው የሚቀመጡት መጀመሪያ ላይ ማለት ነው፣ እኔ ስላጠፋቸው ነው። ስለዚህ እዚህ ጋር ትመጡን አውቶ ፕሌይ ሚዲያ የምትለው ላይ ኦፍ ኦፍ ታረጋታላችሁ። ስለዚህ እቺ ኦፍ ሆነች ማለት በራሱ ምንም አይነት ቪዲዮም ሆነ ኢሜጆችን አያወርድም ማለት ነው። ስለዚህ እናንተን ይጠይቃችኋል ፐርሚሽን። እናንተ የምትፈልጉትን መጣችሁ ታወርዳላችሁ። ከኮኔክሽን መጨናነቅም ከካርድ መበላትም እራሳችሁን ታድናላችሁ ማለት ነው። እንግዲህ ተመልካቾቼ በሚቀጥለው ብዙ ነገሮችን ይዤላችሁ እመጣለሁኝ። ለዛሬ ያስኳቸው እነዚህ ነጥቦች ነበሩ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ።